Bismillah wa alhamdulillah, salatu wa salamu ala rasulullah, and agana tamad lisanal. Inna Allah subhanahu wa ta'ala, ihennin ngiriyata kasawun kumnagar, bainya ummat bichasawan, baalla futuzbochim, indazzuhu siyastana kikinna, siyastamir ndakwayya, baamagalat, tarikin taksola ma'amma sakar, wada tarik ishaqgar al-kazibuha ala maalatno. እና የኛ ነብይ የመጨረሻው እንጂ የመጀመሪያው ነብይ አይደለም። ከሳቸው በፊት ይሄንን የባስን ጉዳይ ይዘው የመጡ ያላህ ነብያት በብዛትና በስፋት በአለም ዙሪያ ተሰራጅተው ነበርና ይሄን መልእክት አድርሰዋል። ይሄን መልእክት በሚያደርሱ ጊዜ የተቀበሉና የታደሉት ተቀብለውታል። ያመጹትና ጥጋበኞቹ ደግሞ ይሄ ነገር እንደማይሆን ሲከራከሩና ሲደናቆሩ መቆየታቸው የታወቀ ነውና ከነዚህ ለምሳሌ አንዳንዶቹን ልጠቅስላችሁ እችላለሁ በማለት የሙሳና የፈርዖንን ትግል እንዲያል ይጠቅስልናል ማለት ነው። ሐል አታከ ሐዲሱ ሙሳ ለመሆኑ የወንድምህ የነብዩላህ ሙሳ ዜና ደረሰህን መሐመድ ኢላቸዋል አለይሂ ሰላቱ ወሰላም። እና ሙሳ እንግዲህ በቁርአን ውስጥ ታሪካቸው በብዛትና በስፋት ከሚደገሙ ነብዮች በአንደኛ ደረጃ የሚጠቀሱ ናቸው። ናረቅ ሙአህር ናቸው በቁርአን ውስጥ ቅሷቸው በብዛት በመምጣት ማን ነው። ለምን ሙሳ ታላቅ ነብይ ነበሩ። ትግላቸው እንቅስቃሴያቸው የጥላቶቻቸው ደግሞ ኃይለኝነት ተመሳሳይነት ስለነበረው የነብዩ መሐመድና ሙሳን ብዙ ጊዜ ያመሳክራቸዋል ያመሳሰላቸዋል ማለት ነው። እና ሙሳ በግብጽ አገር ነው እንግዲህ ያደጉትና የተላኩት። በግብጽ ሀገር በዛ ወቅት በጣም ከባድና ጥጋበኛ የሆነ ባለ ስልጣን ነበር ፈርዖን ጧቂያ በመባል የሚታወቀው ማለት ነው። ይሄንን በጣም ከባድ ጥጋበኛ የሆነ ሰው አላህ Subhanahu Wa Ta'ala ሙሳንና ወንድሙ ሃሩንን በመላክ ወደ ፍቃዱ ጠራውና ጋበዘው። ያነ ምን አይነት ምላሽ ሰጠ ምን ውጤት ተገኘ የሚለውን ለማስገምገም የሱን ታሪክ ባጭሩ ይጠቅስልናል ማለት ነው። እና ታሪኩን ሊያነሳ ሲፈልግ ሐል አታከ ሐዲሱ ሙሳ በጥያቄ መልክ አነሳው። ለመሆኑ የነብዩላህ ሙሳ ታሪክ ወይም ዘና ደረሰህን አላቸው። ይሄን ከሱ በፊት ማንንም አይነግራቸው ለነብዩ ይሄንን የሚያውቁበት መንገድም የላቸው። ግል ይነግራቸው የፈለገውን ታላቁም ነገር ቀክ ብለው እንዲያዳምጡና ልባቸው እንዲሰበሰብ በጥያቄ መልክ አቀረበ። አንድ ነገር አንተ ለማስመር ስትፈልግ እንደዚህ ኮነኮ ተራ ወሬ ዝም ብለህ እንደዚህ ሆነኮ ብሎ መናገር ሳይሆን የሰው ልብ በትኩረት በሚስም መልኩ መናገር ይኖርብሃል ማለት ነው። እና ዛሬ የሆነውን ነገር ሰማህ ስትለው ቀክ ይላል አንድ ሰው ምን ሆነ ምን ተፈጠረ ይላል ማለት ነው። ቀጥታ ግን ዝም ብሎ ነገሩን ከነገርከው መሽጉል የሆነ ሰው እንደውም አይሰማህም። በዛ እንደተሻገለ ያልፈዋል ዝም ብሎ ወሬው ሳይገባው ማለት ነው። እና ነብዩ አለይሂ ሰላሁ ዐለይሂ ወሰለም ሐል አታከ የሐዲث موسى اخبار موسى عن كلام الله مع طاغيه فرعون نا نبي الله موسى ايجتا عالم عليه نبرو تالاقو نبي تغابኛው فرعون ጋራ ያደረጉትን ነገር ዜናው درسዋልን ይላቸዋል። ምን አይነት ዜና ነው ብለው በትኩረት እንዲቀበሉትና እንዲከታተሉት ለማድረግ ማን ነው ወይ ማል بمعنى قد تمጣለች ሐል እንደቀድ ተመጣለች ታሁን ቀደም ሐላአታ ላይ እንዳሳለፈ ነው ማለት ነው። ቀድአታ ከሐዲሱ ሙሳ ማለት ይሆናል በዚህኛው አባባል የነብዩ ወንድም የነብዩላህ ሙሳ ዝና በርግጥ በዚህ ሱራ ላይ ባጭሩ ይመጣል ሐልና እሱ የዚህ አይነት እምነተ ቢስ የሆኑ ህዝቦች ላይ በሚላክ ጊዜ ያጋጠመውን ጣውረድና ችግር እስቲልንገርህ እና መጥቶልሃልና የሱን ዜና አዳምጠህ እሱን አራያና ምሳሌ አድርገህ አንተም ለሚያጋጥሙህ ችግሮችና ፈተናዎች የሙሳን መፍትሄ ለመከተል እንድትር እንዲረዳህ ዘንድ የነሱን ሁኔታ አስተልንገርህ ለማለትም ተፈስሯል። ያም ሆነ የአላህ Subhanahu Wa Ta'ala ታሪክ ለሰው ልጅ ጠቃሚ መሆኑን ያሰምርበታል። ብዙ ጊዜ ታሪክ ሁልጊዜ ለሰው ልጅ ላወቀበት በጣም ገንቢና ጠቃሚ ነው በመጥፎውም በደጉም ጎኑ ማለት ነው። ደግ ሰዎች በአንድ ቦታ ተገኝተው ጥሩ ነገር አበርክተው ይሄዱ እንደሆነ የነዛ የደጎች ታሪክ ለትውልድ ጥሩ መመሪያ ነው የሚሆነው። እና የወትሮ ደግ ሰዎች እንዲሰርተው አገርን አልምተው ይሄን ያህል ህዝብን ጠቅመው ሂደዋል ቢባል እኔም እንደዛ መሆን አለብኝልና የነሱን ፈለግ ተከትሎ ደግ የሚያደርግ ትውልድ ይመጣል ማለት ነው። መጥፎዎች አረመኔዎች ከሆኑ ደግሞ አላህ እነዛን እንግዲህ በተለያየ መልኩ ሳያጠፋቸው አይቀርም።
እነዚህ ህዝቦች መጥፎዎች ነበሩ በእንዲህ አይነት ጊዜ እንዲህ አይነት ደባ የሚሰሩ ግፈኞች ነበሩ የሚባለውን ታሪክ በመታገዝየ አነዛ ሰዎች ታዲያ ይሄንን አይነት ጥፋትና ክፋት ዘርተው በመጨረሻ ምን ሆኑ በመጨረሻም አላህ እንዳይሆን እንዳልሆኑ አደረጋቸው ተብሎ ሲነገር እንግዳውስ መጥፎ መስራት አገርን ያጠፋል ማለትን ተማረና ከመጥፎ ድርጊት እንድትርቅ ያደርጋል ማለት ነው። ነዚህ እንግዲህ ታሪክ ለሰው ልጅ መስታወቱ ነው። ታሪክ የሌለው አላማ የለው። ለዚህ መስላል ያገራችን ሙስሊሞች ብዙ ጊዜ ያው ዋጋቢሱ ነው የቀሩት ማለት ነው። ታሪክ ምን ቆራበት ይሄን በቅርብ ነገል ያባቶቻችን በእንዲህ አይነት ዘመን እንዲሰሩ የሚል በመጥፋቱ ሁሉም ባለበት ዝም ብሎ ደንዝዞ መቀጠል ያው ደንዝዘው በደንዘዘ እየተተካ ማለት ነው። አንድ ጠንካራ ነገር እምርታ ትኩረት የሚስብ ነገር የሰራ ተውልድ ካለ ግን ለምን ያባቶችን ታሪክ አልደግመውም የሚል ወኒ ይመጣል ማለት ነው። ይሄ አስፈላጊ ነውና ቁርአን ብዙ ጊዜ ዝላይ ያተኩራል። ኢዝናዳሁ ረብሁ ቢልዋዲል ሙቀደስ ጥዋ እና ነብዩላህ ሙሳን አላህ Subhanahu Wa Ta'ala ባላሰበውና ባልጠበቀው ቦታና ሁኔታ ድንገት በበረሃማ ቦታ ላይ እሱ እሳት ፍለጋ እየባዘነ ያለ ጌታው ጠራው ማለት ነው። በተቀደሰችው ሸለቋማ ቦታ ልዩ ስሟ ጥዋ የምትባል ቦታ እና ሲና በረሃ ውስጥ ነው ማለት ነው። በዚህ በእስራኤልና በግብጽ መካከል የምትገኘው ልዩ ክልል የምትባለው እዛ ሲና በረሃ ላይ እሳቸው ኡርዱን አካባቢ እሱ መዲና አካባቢ ቆይተዋል። መዲና አካባቢ ለ10 አመታት ከቆዩ በኋላ ያው በፖለቲካ ችግር ነው የወጡት። የፍራውን ወገን የሆነን ሰው ገለው በዛ እነሱ ሊግድ ሲፈልጓቸው አግራውጭ ብለው አምልጠው ሄዱ። ከዛ 10 አመታት ያህል ከቆዩና ታዘናጉ በኋላ እንግዲህ ሰው እንዳይሳታስ የለም እስከመቼ ነው እኔ ታገሬ ተነጥቀን ምን ወረው ገብቼ የፈለገውን ያህል ጥረት አድርጌ ወደ አገሬ መመለስ አለብኝ ብለው ከ10 አመት ቆይታ በኋላ ወደ አገራቸው በመመለስ ላይ ያሉ ሲና በረሃ ላይ መሸባቸው ሲመሽባቸው መንገር ተፋባቸው ጨለማ ዲግዲ ጨለማ ንፋስም ዝናቡም ሁሉ ሙጥንቅጡ ወጣ። ያኔ ባለቤታቸው ነፍሰ ጡር ነበረች ይባላል እና አንድ ቦታ ላይ አስቀመጧትና በአሻጋሪ አንድ እሳት የመሰለም ይንበለበልን ብርሃን ነገር ሲያዩ እሳት መስሏቸው እዛ ማዶ ሄጀ እሳት በችቦለኩ ሸመጣለው እናንተ ዝጠብቁኝ ብለው ተተው ወደዛ በአሻጋሪ አችን በመራት ያዩ ይወደቁ እየተነሱ ይሄዳሉ በበረሃማ ቦታ ማለት ነው። እዛ አካባቢ ሲደረስ ግን የታየው እሳት አይደለም ልዩ ብርሃን ነው። ለምለም ዛፍ ላይ የሚንበለበል ኤሌክትሪክ የመሰለ ኑር ነው ማለት ነው። እና ይሄ ምንጉር ነው ይያሉ አንጋጠው እሱን ያስተዋሉ ይያሉ ናዳሁ ረብሁ ያ ሙሳ ኢኒ አነ ረብከ ፈኽላና አለይከ ኢነከ ቢልዋዲል ሙቀደስ ጧ ተባሉ ማለት ነው። ሙሳ አሁን እዚህ ብርሃን ምልክት ያሳየው ያለውት ረብ السماوات والارض ሆንኩ ጌታ ነኝ በመሆኑ ምን ይላናግርህ ፈልጋለሁ ጫማዎችህን አውጣና ወደዚህ ተጋበል የሚል ግብዣ ደረሳቸው ማለት ነው። እና ጫማቸውን አውጥተው ወደ ተጠሩበት ቦታ ተጋ በሚሉ ጊዜ ኢዛሃቢ ላፊራውን ሊባሉ ነው ማለት ነው። እና መጀመሪያ እሳት አንጥተው በአካባቢውን ብርሃን ለማግኘትና ወሬ እንዳይደፋቸው ለመከላከል የበብርድ የተያዙትን ባለቤቶቻቸውን ደሞ በተሰባቸው ሊያሞቁ ነበር። ዛማዶ ሄጀ መንገዱም ጠፍቶ ነበር የመንገዱን አቅጣጫም ሊጠይቁ ነበር። እና ፈውቀል ሙራዲ አለል መጧሊብ እንደሚባለው እሳቸው የግብጽ መንገድ የሚያሳያቸው ሰው ነው የሚፈልጉት። እንደገና ያችን ትንሽዋን በተሰባቸውን እሳት ሊያሞቁ ብርሃን ሊሰጡ ነው የሚፈልጉት። አላህ ግን ዓለምን የሚያበራ ኑር ሰጣቸው ማለት ነው። እንደገና የግብጽን ሳይሆን የጀነተል ፍርደውስን መንገድ የሚከፍት ዲል መጣላቸው ማለት ነው። በዚህ መልክ እንግዲህ ወንድም ሙሳ ሳይያስበው በሲና በረሃ ሲንከራተት ድንገት ጌታ ለታላቅ ድል መርጦ ትልቁን ጧቂያ ፍራኦንን እንዲፋለም ባሰለፈው ጊዜ የሆነውን ሁኔታ ማወቅ የነሱን ታሪክ ማንበብህ ላንተ ስራ ቀና መንገድ ይከፍትልሃልና እሱን ድንገርህ ይላቸዋል ማለት ነው። ቢልዋዲል ሙቀደስ የተቀደሰ በሆነው ለምን ረብል ዓለሚን ትልቁን ነብይ ሙሳ ከሊሙላህን ያናገረበት ቦታ በመሆኑ በዚህ ቦታው ራሱ ክብር አገኘ ተቀደሰ ማለት ነው። ልዩ ስሟ ሸለቋማ ቦታ ጧት ባላለች በዛች ቦታ ላይ ጌታ ሙሳን በቀጥታ ባናገረውና በሾመው ጊዜ የነበረውን ሁኔታ ዜናውን ደርሶ ይሆነ አላወቀ ከሆነ እነሆ ልንገርህ አላቸው ማለት ነው። اذهب الى فرعون انه طغى قال له لموسى ጌታቸው ምን አለ ያው ራሱን ታስተዋወቀና ለዚህ ድል የመረጣቸው መሆኑን ካሳወቀና ከሾማቸው በኋላ
ወደ ስራ መስካቸው መራቸው ማን ነው ወደ ፍራኦን ሂድ አላቸው ለምን እነሆ ጧጋ ፍራኦን በጣም በጥጋብ ተወጥሮ አንድ ደንበር ዘሏል ሰው አልደረሰበት ደረጃ ላይ ደርሷል በጥጋብ ማለት ነው እና በጣም ደንበር ያለፈ ጥጋበኛና ባለጌ በመሆኑ ሂድና እስቲ ከስ በለው ካንተ በላይ ሌላ ኃይል አለ ታውልብ በል ብለ ገስጠው ይላቸዋል ማለት ነው ወጥሮም እሳቸው ወደ ግብጽ እየሄዱ ነው ወደ ግብጽ የሚሄዱት ግን የሀገሪቱን ባለ ስልጣን ሄደው ይቅርታ ለምነው ተለማምጠው ምህረት ሊቀበሉና እንደ ተራ ሰው ሊኖሩ ነው የሚሄዱት ማለት ነው አሁን ግን የምን መለማመጥ ያ ትልቁ ወንጀለኛ እዛ ነው ያለው አንተ አይደለህም ወንጀለኛው አላቸው አላህ Subhanahu Wa Ta'ala አንተሱን ሄደ ትምርት መስጠትና ማረም እንጂ ከሱ ደይ መጥናትና ማጎብደድ አይተበቅብህም ሂድና ወቀጥታ አንተን እንደ ወንጀለኛ አርጎ ቢያይህ ምን ይኡስ ወንጀለኛ ነኝ ትንሽ አንድ ግለሰብ ብቻ ተሳስቼ ገድልየ ነው የተከሰስኩት አንተ ግን ሽወችን ያጨድክ ነው በየቀኑ ስለዚህ አንተ አላህን ፍራ የፈጠረህ ጌታ እኔ ልኮኛልና ካሁን በኋላ ይሃካደ ሃያዋጣም ልብ በልና ቆም ብለህ ራስክን ጠይቅ ብለህ ንገረው ደንበር አልፏልና በማለት ላክ ነው ይላል ፈቁል ሀለከ ኢላ አንተ ዘካ ሁንም ግን ስትቀርብ ስልታዊ ሆነ ቅረብ አላቸው እንዱ ዝም ብለ በኃይል ቃል በመዝለፍና በመንቀፍ እንዳትቀርበው ማለት ነው እና በአክብሮት ቃል አዳ በደዋን ያስተምራቸው አልግር መንገዱን ማለት ነው ቁል ሀለከ ኢላ አንተ ዘካ فقول له قولا لينا لعله يتذكر او يخشى لالطه علي نال اهون سلا موسى ብቻ ነው ሌላ ወታ ሃሩንንም ጨምሮ ሁለታቸው መመሪያ ተሰጥቷቸዋል ስትቀርቡ አንተ ካፊር ሙጅሪም ጥጋበኛ ጨፍጫፊ አምባገነን ብላችሁ እንዳትቀርቡ ይሄን ካደረጋችሁ እንዳውም የባሰ ደራው üst ይገባና አከባቢውን በሙሉ ሊያወድም ይችላል ማለት ነው ያንዳ ይሆን እንግዲህ በተጨባጭ ባገሪቱ ላይ ትልቅ ባለ ስልጣን ነው እሱ እሱ ክብር ለምዷል መመኳሸት መወደስ የለመደ ሰው ነው ስለዚህ በሚገባው ቋንቋ በአክብሮት መልክ ቀስ ብላችሁ ለስለስ ብላችሁ ነው መቅረብ ያለባችሁ ይላል አላህ ፍራኦን እንደማያምን ያቃል ግን የማያምን እንኳን ሰው ቢሆን በደዋ አቀራረብ ላይ ለዘብ ብለህ በስልት ነው መቅረብ ያለብህ እንጂ የለየለት ካፊር እንኳን ቢሆን አያምንም ብለህ ተስፋ ብትቆርጥ እንኳን በመጥፎ በሸካራ ቃል ማናገር የለልብህ መሆኑን ያስተምራል ማለት ነው ፈቁል ሀለከ ና ፍቃ ጋሼ ይፈቅዱልኛልን ባናግረውት ይሄን ታልክ ማንንም ሰውቸም እስቲ በል ነው የሚለህ ማለት ነው ና ጋሼ ባናግረውት ፍቃደው ከሆነ በሚል ቃል ከቀረብክ ትናይለ አንተ ሰው ይደል አበዛውንስ ብለ ተጀመርክ እንዴት ይሆናል ሱብሃንአላህ እና ሀለከ ማለት እንግዲህ የማባባያ ቃልናት ማን ነው ምናልባት ፍቃደው ከሆነ ግርማ ወይ የሚፈቅድልኝ ከሆነ ላናግረውት ፈልጌ ነበር ታልከው ማንንም ሰው ይሄን አይነት አነጋገር እስቲ ሊየው ብሎ ባይቀበለውም እንኳን እስቲ ለማንኛውም በልንስማህነው የሚለው ማን ነው ኢላ አንተ ዘካ እና አንተ በመሰረቱ ሰው ነህ ሰው እስከሆንክ ድረስ ምንም አንተ ሰውነትህን እየረሳህ ብትመጣም ሰው መቼም ምንም ይሃል ቢተነቀቅ ቢደነቅ ቢከበርም አንዳንድ ደካማ ጎን አይጠፋውም አይደለም የሚያስነጉር የሚያስተች ነገር ይኖራል ከዛ ጥላቶቹ እኮ በሰው ላይ ትችት አላቸው እና ምናልባት አልሰሙ ከሆነ ያንን ሰዎች የሚተቹበትንና የሚጎነትሉበትን ነገር ብነግረውትና ባስተውሰውት ያን ነገር ሊያጸዱና አቋማውን ሊያስተካክሉ ቢችሉ የበለጠ ትልቅ ይሆናሉ ስለዚህ ይሄን ነገር ብነግረውት ፍቃደኛ ነውትን ብለህ ትቀርባለህ ማለት ነው ወአህዲየከ ኢላ ረቢከ ይቀስ ወቀስ እና ወደ ጌታህ በመራህስ እንግዲህ አንተ ጌታህን የረሳህ ተመስላለህ ነው አሽሙር ተጀርባ ማለት ነው እና ጌታ አለ ከበላይ የፈጠረህ ጌታ ታልነበርክ ያመጣህ ያ ጌታ ወደሱ ፍቃድን የባመላክትህና በመራህ ፍቃድህ ከሆነ ትለዋለህ ማን ፈተክሻ ያንን ነገር የጌታን ማንነትና ምንነት ባስረዳህና ባሳውቅህ እርግጠኛ ነኝ ጌታን ትፈራዋለህ ምክንያቱም ጌታ እንደሌለ ስለገመትክ ነው እንጂ ዛቤ ለቀቀው ስለ አላህ ስለ رب العالمين ብታውቅ ኑሮ ጌታን መቼም በቀላል የሚያይሰው አለ ብዬ አልገምትም ልትፈራው ትችላለህ ጌታን ተፈራህ ደግሞ ታፈራለህ በሚል መልክ ትቀርበዋለህ ማለት ነው ያኔ ልክ ባላቸው መሰረት ሄደው በለስላሳ ቃል አናገሩት ማለት ነው እንዳሉትም እንግዲህ ማንንም ሊሰማ የማይችል አምባገነን የነበረው ሸጋ በሆነ አቀራረብ በመቅረባቸው
የማነጋገር እድል አገኙ ማለት ነው። ግን እንዳሉትና እንደጠበቁት በቀላሉ ጌታ ተላካቸውማ ይሽቀበላለው ተባበራለው ሊላል ቻለም ማለት ነው። እና አነጋገራቸው እኔ ከጌታ በኩል እኛ ተልከን መተናል እርሶ ደግሞ ስለ ጌታ እንደኛ ግንዛቤው ቢኖረው ትርግጠኛ ነን ከኛ የበለጠ ጌታን ይፈሩታል ብለን ተስፋ እናደርጋለን እና እስቲ እንወያይ በዚህ ጉዳይ በሚል መልክ ሲቀርቡ እናሱም አንዴ አቀረባቸው ማለት ነው። ፈአራሁል አያተል ኩበራ ከዛ ውይይቱ እየቀጠለ ሲሄድ እንደምትሉት እንግዲህ ኡነት ጌታ መርጧችሁና ለዚህ ድል አብቅቷችሁ ከሆነ ምን ማረጋገጫላችሁ አለ። ልክ ሰባው የሆነ አቀራረብ ቀረበ ማለት ነው። እና ማረጋገጫ ፈልጋለሁ ማስረጃ ካላችሁ የምትሉት ነገር ኡነት የዓለም ጌታ ካለ እናንተን የላካችሁ ከሆነ እኔን ደሞ ወደሱ ፍቃድ የጋበዘኝና የጠራኝ ከሆነ ይህ ነገር ኡነት ነው ለማለት ማ ተጨባጭ ሆነ ማረጋገጫ እፈልጋለሁኝና ምን ማስረጃላችሁ አላችሁ ማለት ነው። ያን ሙሳ ታጥቀዋል ተዘጋጅተዋልና ፈአራሁ ለአየተል ኩብራ እና ይሄን ማድል ከተሰጠኝ ማስረጃማ ችግር የለም አሉ ማለት ነው። ታላቋን ታምር አሳዩት ማለት ነው። ታላቋ ታምር ምን ነበረች? ያው በሌላው ቦታ በግልጽ እንዳስቀመጠው አሳቸው ናት ማለት ነው። እዙ ያው ወደፊትም ይተክሰው ይሆናል። አሷ ዘንግ ነበረቻቸው ብትረ ሙሴ የምትባል የበረሃ ወልጋዳ እንጨት ነበረች እሷን ይዘዋል። ወማቲል ከብ የሚኒከ ያ ሙሳ ያላቸው ማን ነው ስንቃቸውን የሚያነግቡባት ፍየሎቻቸውን የሚነዱባት ተራ እንጨት ነበረች። ያቺ እንጨት ለካ አላህ ያው ታምር ሊያደርጋት ፈልጎ ነው። እዛ ላይ እንግዲህ መጀመሪያውንም አላህ አሳይቷቸዋል ማለት ማስረጃን ጣ በሚል ጊዜ እስቲ ዘንግህን ጣላት ብሎ አሰልጥኗቸዋል። ራሱ ለምምድ ያድርጎላቸዋል። ዘንጋቸውን ሲጥሏት ወዳውኑ እባብ ሆና የምትወረወር በምትሆንበት ጊዜ ትነድፈኛለች ብለው ደንግጠው እግሪያው ጭኝ ሩጫ ማለት ነው። አማመላ ከዛ ወዴት ነው የምትሮጠው ደሞ ተዘንግት ፈራለህ እንዴ ያዛት ኩዛብ እንዴ ወላ ተከፍሰኑ ዒድዋ ሲረታ አልኡላ እንደገና ሲይዟት እንደነበረች ያቸው የሙሳ ዘንግ ሆነች ማለት ነው። በዛ መልክ ለምምድ ያድርገው እርግጠኛ ናቸው እሳቸው። ማስረጃም ጣ በሚላቸው ጊዜ ባልጠበቁት መልክ ሌላ ቦታ ሄዶ እንግዲህ ፋይል ያመጣል ብሎ ሲጠብቅ እሳቸው በጃቸው ያዟት እንጨቻ ጣል ሲያረጉ ወዳውኑ የምትወረወር ነባቡና ቁጭ አለች ማለት ነው። ያነ ያዛት ሙሳ ንግባባለን ምንም ችግር የለም ምናምን ማለት ጀመረ ማለት ነው። እና መልሰው ሲይዟት ወደ ነበረችበት እንጨትነት ተመለሰች። ያነ እንደገና ነፍሱን አስተጋባና አይ ሄማ ሟርተኛ ነው ሰው ሀገር ሄዶ የተለያዩ ዘዴዎችን ማጭበርበሪያዎችን ተምሮ የመጣ ሟርተኛ ነው ብሎ ክርክሩን ቀጠለ ማለት ነው። ፈአራሁ ለአየተል ኩብራ ታላቋን ታምር እንግዲህ ከዛ በፊት ብትር እባብ ይሆናል ተብሎ ታይቶን ተሰምቶም አይታወቅም። ዱብዳ የሆነ ለፊራውን ትልቅ አስደንጋጭ የሆነ ክስተት ሆነለት ማለት ነው። ፈከዘበ ወአሷ ቢሆንም እሱ እንዲቀላል ሰው አይደለም በቀላሉ የሚበገር ባለመሆኑ ይሄ ያሳዩትን ታምር አስተባበሎ እና ትርጉም ሰጠው ማለት ነው። አንተ እንደምትለው ጌታ የሰጠህ ሙዕጂዛ ሳይሆን በሙአርት ያው በድግምተኝነት በልዩ ዘዴ ተባለሙያዎች ተምረህ ያመጣው ማስመሰያ እንጂ እንዲያልከው ጌታ አይደለም ይሄን የሰጠው አር ወአሷ በሱም ላይ አመጸ በላከውም ጌታ ላይ አፈነገጠ የመጣው ይምጣ እኔ ከስልጣኔ ፍንክቻ ለማለ ማለት ነው። ثم ادبر يسعى ከዛ እንደገና ያው ዲባባ በመትወረወርና በመትስተው ጊዜ ነፍሳው ጭብሎ ታለበት ተወንበሩ ላይ ተፈንጥሮ ለማምለጥ ተፈተለከ። እዛ እንደገና ይሄ አደገኛ ተቃዋሚ መሆኑ ስለገባው መጀመሪያ እንደቀላል ሰው አርጎ ነበር ያያቸው። አሁን يسعى ይሄን ሰውዬ እንዴት አድርጌ ነው ላሸንፍና ላበረከከው የምችለው ይያለ ይራወጥ ይሯሯጥ ጀመር የተለያየ ዘዴዎችን ለመፍጠርና ኃይሉን ለማጠናከር ማለት ነው። ፈሐሸረ ፈናዳ እና ፖለቲከኞች ችግር ሲያጋጥማቸው ያው ስብሰባ ነው ወዳውኑ አስቸኳይ ስብሰባ ጠራ ማለት ነው። እና ያለ የሌለ ባለስልጣናት መሳፍንት መኳንንቱን ጠራና ከመድረክ ላይ ተገጭሮ ማናፋት ጀመረ ሊናገር ማለት ነው። እና አገራችንን ስርዓታችንን አደጋ ላይ የሚጥል ነገር መጥቷልና ሟርተኛ ይሄንን ነገር እንዴት አድርገን ነው እርምጃ ምን ወስደው በማለት ንግግር አደረገ ማለት ነው። ፈሐሸረ ማለት ጀማዓ ሐሸየተሁ ህዝቡንና ባለስልጣናቱን አስቸኳይ ስብሰባ ጠርቶ የተከሰተውን ችግር ሪፖርት በማቅረብ እና ምን አይነት ልባት መሰጠት እንዳለበት ለማስወሰን
ወዳውኑ ስብሰባ ላይ ገብቶ ፈናዳ ባለ ኃይሉ ደረቱን ከፍቶ መጮህና ማናፋት ጀመረ። ይሄንን ችግር እንዴት አድርገን ማጥፋት አለብን በሚል ርዕስ ላይ ማለት ነው። فقال انا ربكم الاعلى ከዛ በፊት ጌታ ነኝ የሚለውን ቃል ደፍሮ አልተናገረም ነበር። ሊለው እየቃጣው ነው። ሁኔታዎችን እያመቻቸ ነበር። አሁን ግን የሚያደናቅፍ ነገር መጣ ማለት ነው። ስለዚህ ያንን ያሰብኩትን ትልቁን አጀንዳ የኒፋስ አላወጣ ችግር ተፈጠረ። ስለዚህ በአንድ ፊቱ በህዝብ የዘንዳ ያለኝን ተቀባይነት ለመለካትና ለማወቅም ዛሬ እንዳውም መናገር ያለብኝን ተናግሬ የሚደግፉኝ ከሆነ ደገፉኝ ሙሉ ኃይል አገኛለሁኝ ካልሆነ ደግሞ ያው አቆርጤን ማወቅ አለብኝ አለና فقال انا ربكم الاعلى በችግሩ ላይ ሌላ ችግር ጨመረበት ማለት ነው። እስከዛሬ በተግባር ነው በጭቆና በአፈናው እሱ እንደ ጌታ ሆኖ ነው እየገዛ ያለው። በአዋጅ ግን በይፋ ጌታ ነኝ አላለም ነበር ከዛ በፊት ማለት ነው። አሁን ግን ያበጠው ይፈንዳ አለና انا ربكم الاعلى ይሄ ጌታ አላችሁ ሰማይ መሬትን የፈጠረ ጌታ አለ የሚል አወናባጅ መጥቷል። ይሄ ነገር ደግሞ ተቀባይነት የለውም። እኔ እንደ እስተገባይ ድረስ የመጨረሻ ጌታችሁ ሆኔ ነኝ አለ ጎበዙ ማለት ነው። ተኔ በላይ የምን ጌታ እና ተከፈሩ አይቀር እንደዚህ ነው ባንድ ፍቱ ማለት ነው። እና አነ ረብኩም አላ ሲል ዝቅተኛ መለስተኛ ጌቶች አሉ። ሱን እቅና ይሰጣል። ለምን መሳፍንቶችና መኳንንቶች የሱ አጃቢዎች እነዛም በተዋረድ ጌታዎች ናቸው። ከበላይ ግን ከኔ በላይ ጌታ የሚባል ነገር የለም አለ አበደን። ይሄ ሊሆን የሚችል ነገር አይደለም ይላቸዋል ማለት ነው። ያነ እንግዲህ አብዛኛውን ህዝቡን አደንዝዞትና እንደፈለገ ነርቶት ሾፈሮት አዘጋጅቶ ስለነበረ አብዙ የሚቃወመው አላጋጠመው ማለት ነው። ሁሉም ያው የታጠበ ጭንቅላት ነው እንደፈለገው አሁን አንተ በስተቀርኛ ጌታና ቀም የሚል ድጋፍ አገኘ። ያነ የልብ ልብ ተሰማውና እነ ሙሳን እስከመጨረሻ ሊፋለማቸው ቆርጦ ተነሳ ማለት ነው። አነ ረብኩም ወላላ የበሚልበት ጊዜ እንግዲህ አላህ Subhanahu Wa Ta'ala መጀመሪያውንም ድንበር አልፏል ተብሎ ነበርና አሁን ደግሞ የባሰውን ድንበር ስላለፈ እስካሁን ያው በመድር አካባቢ በዛ እኔ አለቃ ነኝ እኔን የሚያህል አምባገነን ወይም ሀያል የለም በሚል ነበር። አሁን ግን ሰውነቱ ነርስቶ ተነጭራሹ ለግብጻውያን ፈጣሪ ጌታ ሆነላቸው ማለት ነው። ለግነቱ ለግብጻውያን ብቻ ነው ለዓለም አላለም። በአሁኑ ጊዜ ግን የዓለም ጌታ ሊሆኑ የሚያስቡ ብቅ ብቅ እያሉ ነው ደግሞ ጭራሹን ማለት ነው። فأخذه الله نكال الآخرة والأولى በዚህ መልክ እንግዲህ ሲባልግና ደንበር ሲያልፍ አላህ Subhanahu Wa Ta'ala በመጨረሻዋ መርዛማ ቃሉና እንደገና በመጀመሪያዋም ጭምር አይን የመጨረሻ ፈጥራቂ አያያዝን ያዝ ነው የማያዳግም ይዞታ ማን ነው። إن الله لا يمهل الظالم حتى إذا أخذه لم يفلته እንዳሉ ተረሱል አለይሂ ሰላቱ ወሰለም ዛሊምን ለተወሰነ ጊዜ እንደፈለገ ሲያናፋ ያላየ ያልሰማ መስሉ ዝም ይለዋል። የያዘው ቀን ግን አያድርስ ነው ማምለጫ የለውም እንዳሉት አላህ Subhanahu Wa Ta'ala ይሄን ባለጌ ሰውዬ ለብዙ ዘመናት ህዝብን ሲያምስና ሲጨፈጭፍ እንዳላየ ዝም ብሎ ቆየውን ያህል አሁን ግን ይችን አደገኛና መርዘኛ የመጨረሻዋን ቃል ሲናገር በሷና ከዛ ቀደም ሲልም ለሷ መንደርደሪያ ያደረጋትን ቃል በመናገሩ ማይኔ የመጨረሻ ይዞትን ያዘው ይላል ማለት ነው። ከዛ በፊት የነበረችው ቃል ምንድን ነበረች? ማአሊምቱ ለኩም ሚን ኢላሂን ገይሪ ቺማለማ መጃናት መንደርደሪያ ማለት ነው። እና ይሄ ሙሳ የሚባል ሰውዬ ጌታላችሁ ይያለ እንት ይላል የማይሆን ነገር እንደኔ ከሆነ ተኔ በስተቀር ጌታ አላውቅላችሁም ማለት በእኔ እምነት እንደሚሉት ማለት ነው። እንደኔ እምነት ተኔ በቀር ጌታ አላውቅም። ይሄ እንግዲህ ለስለስ ያላቀራረብ ነው ማለት ነው። በሱ እጥቃድ በሱ ግምት እንጂ በሌላ ሊኖር ይችላል እህትማል አድርጎ አልዘጋውም ማለት ነው። እዚህኛው ላይ ግን ቁርጥ አድርጎ አነ ረብኩም ወልአላ ምን ታረጋለ የመጨረሻው ታይበላው ጌታ እኔ ነኝ አለ ማለት ነው። ሁለቷ የመጀመሪያው አቃል ትሻል ነበር በየሱን እጥቃድ ነው የተናገረው። በሱ እምነት እንግዲህ የተኔጌ በስተቀር ጌታ የለም ብሎ እጥቃድ ቢያረጋ እንዲሰው መብቱ ነው ፈልገውን እጥቃድ ያረግ ይችላል ማለት ነው። ግን በተጨባጭ በአገር በህዝብ ላይ ዝም ብሎ የራሱን እንትን መጫን ሌላ ጉዳይ ነው ማለት ነው።
ስለዚህ በመጨረሻይቱ አነ ረብኩም አልዓላ በመትለውና በመጀመሪያዋ ማአሊምቱ ለኩም ሚን ኢላሂን ገይር በመትለው ሁለት መርዛማ ቃላቶች ሳቢያ ሊያዝ የሚገባውን አያያዝ ያዝ ነው። እንደዚህ ካለ ካሁን በኋላ ምን ይተበቃል? ከዚህ ሰውዬ ይሄው የመጨረሻ ጣራ ስለደረሰ መውደቅ ነበረበትና አላህ ደግሞ ያልተጠበቀ አያያዝን ያዘውና ወዳውኑ አንስቶ በባህር ላይ እስተሰራዊቱ በመጨመር ዋጋውን ሰጠው ይላል ማለት ነው። فاخذه الله نكال الاخره مقابل لكلمه الاخره وكلمه الاولى በመጀመሪያዋና በመጨረሻዋ ቃል እንግዲህ ሰዎች በጣም በጥጋብ ጣራ ደርሰው የማይተበቅና የማይታሰብ ነገር በሚናገሩ ጊዜ አላህ ጣልቃ ይገባል ማለት ነው። ለኛ እንዳደረገው በዛ አመት ማለት ነው። የመጨረሻ ባጭሩን ቀጫቸዋለን የምትለውን ቃል ሲናገር አሃ ነው እንደ አለና ያንተ የመጨረሻ ቃል ተሆነልሃል አለ አላህ Subhanahu Wa Ta'ala። ይሄ ሱነቱላህ ነው። በተለይ ጭቁኖች ምንም አቅም የሌላቸው እንዲህ አይነት ጥጋበኛ በሚፈጠር ጊዜ አላህ Subhanahu Wa Ta'ala የራሱን እርምጃ ይወስዳል ማለት ነው። እነማቱን ሱሩነ ቢዱዓፋይኩም ተብርቱ ሰው እንዳውም ጉልበት ካለው ሊፈራ የሚገባው ደካማ ነው። ደካማ ለሐውለ ለወላ ቁዋ አንድ ታቅም በላይ የሆነ ነገር ሲ በሚመጣበት ጊዜ ወደ ጌታ ብቻ ነው የሚያፈጠው። እንግዲህ አንተ ምን ትላለህ? ሲሰው የቆ ፈጀን ጨረሰን እኮ ይልና ልብ ይቆረጣል። የዛ ጊዜ ስንቱ ምስኪንምባ ወዳውኑ ስራውን ይሰራል ማለት ነው። ግን የተወሰነ አቅም ያለው ከሆነ ራስ ታገል ነው የሚለው አላህ Subhanahu Wa Ta'ala። አንተ ሰው ነህ ምንድነው ሞት ትፈራለህ? ስሙቆ ሞት ስለደፈረ ነው እንደዚህ ሆነው። ላንተም ለሱም አንድ ጥይት ይበቃል ምንድነው ችግሩ ይልሃል። ግን ዱዓፋዎች በተጨባጭ ደካማ በሚሆኑበት ጊዜ ባላቅማቸው ደግሞ ሐቅን ይዘው በሚንቀሳቀሱበት ጊዜ ታቅም በላይ ከሆነ ጀምሩ ነው የሚለው አላህ። ታቅም በላይ ሞክራችሁ ታቅም በላይ አዳጋሽ ነገር ሲመጣ ተደኹል ሆናለሁኝ። ግን እጅህን አጣምረህ በልበለኝ የምትል ከሆነ ምንም ነገር ማጣረክ ከሆነ አረዳህም ነው የሚለው አላህ ሱነቱላህ። ለዚህ ነው እንግዲህ የተወሰነች እንቅስቃሴ ስለተደረገች አላህን አስደስታለች እቺ ሙከራ ማለት ነው። ስለዚህ አላህ ደግሞ ሞራልህን ከፍ ለማድረግ አይዞህ እኔ እኮ አለሁኝ ይልሃል ማለት ነው። አሁንም በዚሁ መልክ ምቀጥል ከሆንክ ያለች አቅምህን እየተጠቀምክ ጌታን እየጠየቅ ተከተልክ ጌታ ይረዳሃል ማለት ነው። እና እንግዲህ ፊርዓውንን አላህ Subhanahu Wa Ta'ala ባላሰበውና ባልጠበቀው መልክ ራሱ ያሳደገው ድግፍ በጉድፍቻ የተነሳው እዚህ ግባ የማይባለው ልጅ ለእንዲህ አይነቱ ውድቀት አበቃው ማለት ነው። فأخذه الله نكال الآخرة والأولى በመጨረሻዋም በመጀመሪያዋም መርዘኛ ቃሉ አንጻር ያፈራትን ወንጀል ውጤት ተረከበና ወዳውኑ በአላህ ጭብጥ ውስጥ ገባ ይላል። إن في ذلك لعبرة لمن يخشى እና በዚህ በፊራውን ታሪክ በሱ እንግዲህ ጥጋብና አንድ አወጣት ባወዳደቅ ክፋት አቅላለው ሰው አላህን ለሚፈራ ሰው ሁሉ في كل زمان ومكان ትልቅ ግንዛቤና ግምጋሜ ያለው ታሪክ ነው። ለዚህ ነው የደጋግሞ አላህ የሚናገረው የሰው ልጆች ከታሪክ መማር አለባቸው። የፈለገውን ያል ጥጋበኛ ማን አለብኝ ቢል رب العالمين አለ ከበላው እሱ ቢረሳው ጌታ ያን እሱ ስለረሳው የሚተወው ነገር አይደለም። ስለዚህ እናንተ አሁንም የሚያጋጥማችሁ የዚህ አይነት ነገር ነው። እንግዲህ ካፊሮች እናንተን ውሸታሞች አወናባጆች ብለው ተነስተዋል። አንተ ደግሞ ረብ አለሚን መርጦሃል ትግልህን ቀጥል በታገልከ ቁጥር ያውጤቱ ህዶ ህዶ እንደዛው ነው የሚሆነው አለ እንዳለው ማደረገ ማለት ነው። ሱነቱላህ ላይ ተغير ولا يتبدل حق ያዙ ሰዎች ፈልገውን ያልደካማ ቢሆኑ حق እስከያዙና በሐቃቸው ቆርጠው እስተተንከሳከሱ ድረስ አላህ ከጀርባቸው አለ። አለል ባጢል ደሞ ያፈለገውን ያለ ዓለምን የሞላ ኃይል ቢኖራቸው በመጨረሻ ማንንም የለብን ብለው በሚፈነጩበት ጊዜ አይወድቁ ውድቀት እንደሚያወድቃቸው ይሄንን ለማሳየትና ለማረጋገጥ ነው ሁልጊዜ ታሪክን የሚመልስና የሚያድሰው ማለት ነው። ሀዳ ወሰለላሁ ወሰለማ አለ ነብዩ ኢላሊቃ